السلام عليكم ورحمة الله وبركاته. እንዴት ናችሁ ውድ ቤተሰብ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ይታያችኋል። ይሄ ሽምብራ ዛሬ ልቆለው ነው ማለት ነው፣ ገና ለሙከራ ነው። ያው የገበሬ ልጅ አይደለሁ እንግዲህ። በነገራችን ላይ ይሄ ሽምብራ የፈረንጅ ሽምብራ ይባላል እና ነክሬው ነው፣ ማታ ነው ነክሬው ያደርኩ። አሁን ሳየው በጣም እንትን ብሏል ማለት ነው፣ አብጧል እና ዱቤ ይባላል እና እንግዲህ ኢንሻአላህ ተከታተሉኝ። ምን እንደምላችሁ ደግሞ ምን እንደማሳየው ታይቀላችሁ። ይሄ ልቆለው ነው ኢንሻአላህ። አሁን ውሃውን አንጠፈጠፍኩት በምታዩት። በጣም በነገራችን ላይ ማለት ነው የገበሬ ልጅ መሆን በጣም መታደል ነው፣ ወላሂ ነው የምላችሁ። ለምን መሰላችሁ? እኔ አስታውሳለሁ ይሄ ሽምብራ የመጣ ከአስር አመት በፊት በኋላ ነው እንጂ ድሮ ያቺ ትንንሿ ሽምብራ ናት። እና ይሄ ብዙም ጣዕም የለውም በነገራችን ላይ። እኔ ወደዚህ ስደት ልመጣ አመት አይቼዋለሁ የሆነ ሰው ዘርቶት፣ እና እሸቱ ራሱ በጣም ነው አይጥምም የሆነ ገብቷቸዋል። ግን እስኪ ዛሬ ልሞክረው ነው። ምልህ አድርጋችሁ ቢሆን በጣም አሪፍ ነው። አሁን ምልህ የለኝም እና አሁን ኸላስ ላደርገው ነው። እንደምታዩት አላህ ያምራል። እንደምታዩት ቤተሰብ በጣም አሪፍ ነው በነገራችን ላይ ማለት ነው። እኔ ተንኮለኛ ነኝ። ተንኮለኛ ስላችሁ በደስ በሚል እንትን ነው ያጀማ። እንደዚህ ተንኮለኛ ስላችሁ ደግሞ ሸረኛ ናት ብላችሁ በመጥፎ እንዳትገምቱኝ ማለት ነው። እና ብዙ ጊዜ ከሰዎች ጋር ስቀላለድ ምን እላለሁ መሰላቸው? አንተ ገበሬ፣ አንቺ ገበሬ፣ የገበሬ ልጅ ምናምን እላለሁ። እና አንዳንዱ ድንግጥ ይላሉ። የሆነ የገበሬ መባላቸው የሆነ ያሳፍራቸዋል መሰል። እና አንዳንዶች ዝም ይሉኛል፣ አንዳንዶች ደግሞ ቆይተው ግን እንደዚህ ብለሽ ያልሽን የገበሬ ልጅ ግን መሆን መታደል አይደል እንደ ይላሉ። እና አይ አይደለም፣ እኔ እኮ የከተሜ ልጅ ነኝ እላቸዋለሁ። እና በነገራችን ላይ ወላሂ ነው የምላችሁ፣ አባቴ ያባ ጀግና ገበሬ ወላሂ፣ አትንኩኝ ባይ ምርጥ ገበሬ፣ ሰው ሰርቶት የማይጥመው ሀታ እኔ ልጁ ወላሂ አስታውሳለሁ። የሆነ ሰዓት ላይ ልጁ ነኝ፣ እናቴ የመጀመሪያ ልጅ ነኝ ለእናቴ ለአባቴም እንደዛው። እና እናቴን በጉልጓሏ አግዛት ነበር ምናምን፣ አባቴን ደግሞ እንደዚህ በሆነ ነገር እና ታግዘው እኔ አንዳንዴ በጣም እንትን እላለሁ እየተናደድኩኝ እሳንፍና ማለት ነው። ከዛ አባቴ ይፎክራል ማለት ነው። አይ የሆነ በሬ ነበረን እና ደስ የሚለው እንወደዋለን። የሆነ ቦቃ ነው፣ ግንባሩ ላይ ነጭ አለበት እና ጀንበር ነው የምንለው ስሙን ማለት ነው። እና ከዛ ጉልጓሎ ስንሄድ ምናምን በቃ እኔ ወይ ካኮረፍኩኝ ምናምን የሆነ ጅራፍ ሲያወዛውዝ አባቴ ካሜራ እንትን እያልኩ ስለሆነ እንትን እያለብኝ ነው ማለት ነው። እና ጅራፍ እንትን ሲል አባቴ ሳይመታኝ ማለት ነው ወላሂ ትንሽዬ የጅራፉ ጫፍ አለ አይደለ? ያ ነካ ካደረገኝ ሰውነቴ አይኔን በጅራፉ መታኝ ብዬ አኮርፋለሁ፣ አለቅሳለሁ ማለት ነው። ሳይመታኝ እኮ ነው ወላሂ ነው የምላችሁ። ከዛ ምስኪን አባቴ ምን ይላል መሰላችሁ? እኔ እንዲያባብል ይናደዳል፣ እኔን ስለመታኝ ማለት ነው ይከፈዋል። ከዛ እኔ እኮ አውቄ ነው አልመታኝም፣ ወላሂ ነው የምላችሁ። እንደዚህ ያደርግ ነበር ልጅም ሆኜ። ከዛ ምን ይላል መሰላችሁ? እኔ ሊያስቅ ተቁም ይላል ጀንበር ቁም ደረቆ ደረሰባቸው ሳይታጠቀው ይላል ማለት ነው አባቴ። በቃ የዛኔ ሳቄ ይጥለኛል፣ ወላሂ ነው ብላችሁ ሳቄ ፍንቅን ያደርገኛል። ከዛ ወላሂ ነው ብላችሁ በቃ እኔን ለማሳቅ ማለት ነው። ከዛ እናቴ ደግሞ በጣም ነበር የምትስቀው። የሆነ አለ አይደለም ሆኖ ተናድጄ በውስጤ ነው እንጂ ምስቅ አልስቅለትም። እና ስላናደደኝ ማለት ነው ለምን መጣሁ እኮ ነው። ከዛ አባቴ ግን ጀንበር ቁም ደረቁ ደረሰባቸው ሳይታጠቁ ይላል። እኔ ይህ እንደዚህ እኮ የሚለው እኔንና እናቴን ለመንካት ነው። ከዛ እናቴ ኧረ ይተው ማንን ለመንካት ነው ምናምን ትለዋለች። ከዛ ዘይነብዬ በቃ ዛሬ ስሜን ሞቁት፣ ዛሬ በቃ እንትናችን እንዳይወድቅብን ፈሩ ምናምን እንዳይበዛብን እሺ እስኪ ማን ያሸንፍ እሰይ እሰይ እኔ ልጄ ምናምን ትለኛለች ማለት ነው። እና እያችሁ እንግዲህ እየቆዳሁት ምን እንደመሰለ እና በጣም የሆነ ልጅነቴ ደስ ይለኛል። እና ምን እላችሁ ፈልጌ ነው አባቴ የሰው ስራ እንኳን የማይጥመው ነው። እንደዛ ሆነን አብረን ስንለፋ ውለን ያንን መሬቱን እንደ አዲስ ደግሞ ቦይ ሲያወጣ ማለት ነው ደቅድቆት ይለናል ዳርዳሩን ማለት ነው ያላ። ከዛ ደግሞ ወላሂ እሱ ደግሞ ሊያስተካክል ይለፋል። ብቻ በቃ ልጅነቴ ምርጥ ነበር። በነገራችን ላይ እንደዛ ሁኜ ከአባቴ እግር ስር ማደጌ ደስ ብሎኛል።
በዚህ አጋጣሚ አባትና እናት የሌላችሁ ልጆች እንዳትጨነቁ አብሽሩ። አላህ ለኸይር ነው ሁሉም ነገር። ግን በቃ ወላሂ ነው የምላችሁ እና ይሄው እየበሰለ ነው እንግዲህ ማሻአላህ። ይሄው ከለሩ ተቀየረሳ እና እንደዛ አድርገን እንግዲህ የገበሬ እልም ያለች የገጠር ልጅ ብሎ ማለት ስኬቷ ነች። እና እንግዲህ አላህ ሱብሃነሁ ወተዓላ እናት አባት ያላችሁ ይጠብቅላችሁ፣ የሞቱ ደግሞ አላህ ይርሐማችሁ፣ አላህ ለጀነት ይበላቸው። በነገራችን ላይ የሁሉም ቤተሰብ ምርጥ ናቸው። የሁሉም ወላጆች ለልጆቻቸው ያላቸው አመለካከት፣ አስተያየት ምናምን በጣም ደስ የሚልና ቆንጆ ነው። እና እናንተን ቤተሰቦቻችሁን አላህ ይጠብቅላችሁ፣ የሞቱትን ደግሞ አላህ ለጀነት ይበላቸው። እና እንግዲህ እየበሰለ ነው፣ ትንሽ ይቀረዋል። አሁን ቆንጆ ቆሎ ማለት ነው። የሽምብራ ቆሎ ይሏቸዋል። ይሄ ነው፣ ይሄው ትልልቆ ነው። ይሄ የፈረንጁ ስለሆነ ማለት ነው። ለማንኛውም አብራችሁን ቆዩ ኢንሻአላህ። እስከሚበስል እየበላን ደግሞ እናሳያችኋለን። ሰምታችኋል? ሳህን ላይ አድርገን ማለት ነው። በነገራችን ላይ ያጀማ አያችሁ፣ አሁን ተንደና ሆነ እንግዲህ በሰለ የሚባል ነው። የሆነ ወደ ማረር ደረሰ። ግን የሀገራችን ግን ሽምብራ እንደዚህ አድርጎ አያርም፣ ቀጋ ሲመስል ነው የሚወጣ። እና ይሄ ትንሽ ይሆናል አይደለ? ያው የውጭ ሀገሮች ሽምብራ ብዙም እንትን የለውም። በነገራችን ላይ ድሮ ማለት ነው ልጅ ሁኜ ወላሂ እንደዚህ እፍስ እያደረኩ ነበር በላ ማለት ነው። አሁን ግን አንችልም፣ ለምን እንደው አላውቅም። እንኳን አይደለም ሻሂ ራሱ ሙቁን መጠጣት በጣም ጥርሳችን በቃ ምስኪን። አይ ልጅነት አልፎ እንግዲህ እርጅና መጣ። አይ ጉድ እናቴዋ፣ እንደው አለመታደል። ለማንኛውም በቃ ጨርሻለሁ፣ ይኸው ላወጣ ነው። እንትኑን እራሱ አጠቆረው፣ ይሄ እንትኑን ማለት ነው። ይሄው እንግዲህ ዘጋሁን። አላህ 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 አስተናግድ። በነገራችን ላይ ያ ጀማ ሸክሉ መራህሉ እንደዚህ ጥቁርቁር ያለው እንትን ብሎ አይደለም፣ አሮ አይደለም፣ የሆነ እንትኑ ገለባው ማለት ነው። ገለባው እንትና የሆነ የመለጠጥ የመፈረካከስ ባህሪ ያመጣና ግን ቆንጆ ይመስላል ሲያዩት። ለማንኛውም እስኪ ንቅመን ሰው ብስሚላ ወላሂ አሪፍ ነው። ማሻአላ ወላሂ ላዚም ወላሂ አላህ ምስክሬ ነው። ቀመሱት። ዱቤ ይባላል። ማታ እንነክርና መሰለን አሁን ጠዋት ላይ ተቸኮል ማለት ነው። ቆሎ ከስንዴ ጋር ላለመቁላት ከፈለግ ማለት ነው። ይሄንን ብቻ ሽምብረው ነክረ ነው እናድርና ማሻአላ ጠዋት ስንቆለ ወይኔ ሲጥም። ይሄን ምግብ መተን በነገራችን ላይ በጣም ነው የምወደው። እና በቃ ነው እንብላ። አህለን ወሳህለን ወመርሐባን ሀለ ሀለ ብያለሁ። በቃ ሸር አድርጉልኝ። ስኬት ገጠሬ ናት ብላችሁ ልም ያለች በደው